አዲሱ አመት አዲስ ማሬ አዲስ ሰላም የተወደዳችሁ የአንቲም ቲቪ ቻናል ተመልካቾቻችን እንዴት ናችሁ? አሁን የምገኘው ቢሾፍቱ ከተማ መሃል ከተማ አካባቢ ነው ያለሁት። ባለን ምክንያት በማድረግ አዝናኛውንና አስተማሪ የሆነ ቁም ነገር አዘል የሆነ ፕሮግራም አዘጋጅተንላችኋል። ባለን ምክንያት በማድረግ እንዳልኳችሁ የተወሰኑ ጥያቄዎችን አዘጋጅቻለሁ እና በዚህ ጥያቄ ደግሞ ተሳትፈው የመለሱትን ሰዎች ሽልማት ሸልማለሁ ማለት ነው። እሺ ለመጀመሪያ ጊዜ እግዚአብሔር የፈጠረው ምንድነው? ለመጀመሪያ ጊዜ የፈጠረው እጽዋት አንንጃ። ለመጀመሪያ ጊዜ እግዚአብሔር የፈጠረው ያው ለምሳሌ እጽዋትን ምድርን እና ውሃን አርቆ ፈጥሯል። ለአዳም ይበጃዋል ብሎ ቀድሞ ያስተካክሎ ይፈጠራለት። አስራት ምንድነው? አስራት ማለት ነዳያን ወይ ደግሞ ለተጎዱ ሰዎች ለመስጠት የምታጠራቀሚው ብር ማለት ነው። አሁን የምንቀበለው አመት 2013 አመተ ምህረት ነው። አመተ ምህረት ከአመተ ምህረት ተብሎ ከመጠራቱ በፊት ምን እየተባለ ነበር የሚጠራው? ምንታ አመት 2013 አመተ ምህረት ነው አይደል? ምን ይዘው አመተ ምህረት ከሚባለው በፊት ምን እየተባለ ነበር የሚጠራው? አላቀም። ባለንም ከኛ ጋር እንድታሳልፉ ጋብዝኳችሁ። ጥሩ ጊዜ ከኛ ጋር ታሳልፋላችሁ። መልካም ባል አመት አዲስ ማሬ አዲስ ማሬ ጂመታው ይሄው ለክብሬ ይሄው ለውድ